ጨፌ ደንጎራ ወሊት ባሃኒ በቃራራፍ ነጋ እራ ለለበኒ እረቲ ሆጀቴ እኙ ራከንአቤ ደቻራን ደበላፍ ዋግኒ ኦዳናቤ ዊርቱ ሳፉፍ ሴራ ቱለማ ሳዴኒ ጋላና ኢንዱስትሪ ማልደብዴ ጋላኒ ሳሚደሜ ቡከይ ባለፋ ደገይዋሲሙ ኦልካና ዘምሪኮ ጠቢዳ በከካሮ በስራጫሙ ሳባወሊ ቡሱናዶ ወኛች ሱን ቱሪስቶፍ ታከሰን ኦሶኑ ወረም ኑሱካራፍ ዘይቲ ዱርኬንያ ጌሰን ሳጊ ሳንካ ሳጊ ሳንካ ሳጊ አማራኒ ዳዲ ወቶ ባንም ቦታ ይላለም ቢጂን ሲርባ ወይ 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 አባቴ ኦሮምኛ ላስተማረኝም የዋስ እንዴት ደስ ይላል በእናታችሁ አባቴ ነው የገደለኝና አባቴ ነው የገደለኝ አባቴ ነው የገደለኝና አንተ ደሞ ልጅን እንዳትገለው እንጂ ሙዴ ድግደሚ ሰገል ጋፋ ያነቅሌ ዳወጣ ኦቢኤን